ሰላም የቻናሌ ቤተሰቦች እንኳን ደህና መጣችሁ። ለቻናላችን አዲስ የሆናችሁ ሰብስክራይብ እንድታደርጉ ላይክ እና ሼር እንድታደርጉ እንጠይቃለሁ። ለዛሬ ይዤላችሁ የቀረብኩት እንደምታዩት የበግ ጎድን አሰራር ነው። የበግ ጎድን አሰራሩን ቀለል ባለ መልኩ እንዴት መስራት እንደምንችል አሳያችኋለሁ። እንደምታዩት ቆንጆ የሚያምር የበግ ጎድን አጠባበስ ነው። የምንጠብሰው በመጥበሻ ነው። አሰራሩን አብረን እንመለከታለን። አዲስ ሆናችሁ ሰብስክራይብ እንድታደርጉ ላይክ እና ኮሜንትም እንድትሰጡኝ በትህትና ጠይቃለሁ። እስከ ፕሮግራሙ መጨረሻ አብረን እንቆይ። አመሰግናለሁ። ተመልሰን ተገናኝተናል። እንግዲህ ተመልካቾቼ የበግ የጎድን አሰራሩን አሁን እንደምታዩት ጎድኑን በዚህ መልኩ ቆርጫለሁ። የምንጠቀመው እዚህ ጋር በዝርዝር እናየዋለን። የበግ ስጋ አለ፣ ግማሽ ማንኪያ ብላክ ፔፐር አለን፣ ግማሽ ማንኪያ በርበሬ እንጠቀማለን፣ ግማሽ ማንኪያ ጨው፣ 1 ማንኪያ ሮዝመሪ፣ 2 ማንኪያ ኦሊቭ ኦይል እና ድንች እንጠቀማለን። የምንጠቀመው ድንች ትናንሹን ነው። 3 ነጭ ሽንኩርት እና ግማሽ ሎሚ መጨረሻ ላይ እንጨምራለን ማለት ነው። እንደምታዩት አሁን የጨመርኩት በርበሬ ነው። ሚክስ ካደረግነው በኋላ ድንቻችንን በምታዩት መልኩ እንከትፋቸዋለን። ከከተፍን በኋላ ስጋውን እንደዚህ በምታዩት መልኩ ነው ዲፕ የምናደርገው። በደንብ አድርገን እያዋሃድን ስጋዎቹን ከጨረስን በኋላ ድንቹን በዛው ባለው በሚቀረው ውህድ እንቀላቅለዋለን። እንደምታዩት መጥበሻው ላይ ቅቤን ያረኩት ስጋውን በምታዩት መልኩ ጋል ባለ ሚዲየም ሃይ ነው ሂቱ፣ እዛ ላይ እናስቀምጠዋለን። ለቻናሌ አዲስ ሆናችሁ ሰብስክራይብ እንድታደርጉ እጠይቃለሁ። ላይክ እና ኮሜንትም እንድታደርጉን። እንደምታዩት በጎን በኩል ድንቹን በዛው እንጠብሰዋለን። እያየን ከለር ሉክ እንዲህ ሲቀየር እየገለበጥን ቼክ እናደርገዋለን። እሳቱ እንዳልኳችሁ ሚዲየም ሃይ ላይ ነው። እንደምታዩት በሳይድ በኩልም መጠበስ ስላለበት ሳይድም እናደርገዋለን። ቆንጆ ሆኖ እየበሰለ ነው። ከለሩ እንደምታዩት ዳርክ ብራውን ነው። እንደዚህ ሲሆን ያው ለመውረድ ደርሷል ማለት ነው። ድንቹም እንደምታዩት ተጠብሷል። ያው አሁን አጥቼዋለሁ። ከወጣ በኋላ ከለሩ ይሄን ይመስላል። ቆንጆ ሆኖ የበሰለው ድንቹም በደንብ በስሏል። ይሄንን ሰርታችሁ ከወዳጅ ከጓደኞቻችሁ ጋር ኢንጆይ እንድታደርጉት እንጋብዛለሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ እንድታደርጉን ላይክ እና ኮሜንትም እንድትተውልኝ እጠይቃለሁ። ለዛሬ ያዘጋጀሁት ምግብ ይሄንን ነው የሚመስለው። በደንብ የበሰለ ነው። ቆንጆ አድርጎ ነው የተጠበሰው። ቀለል ያለች አሰራር ናት እንዳያችሁት። እንቀምሰዋለን። ስጋው በጣም ነው የሚያምረው። ይሄንን ከመስራታችን በፊት ስጋው ፍሪጅ ውስጥ ከተቀመጠ የተወሰነ ሰዓት ውጪ ማቆየት አለብን። ምክንያቱም ውሃ ሊኖረው ስለሚችል ውሃው ውጪ መጨረስ አለበትና በሶፍት ማድረቅ አለብን። እንደምታዩት በደንብ ነው የበሰለው። ቴስቱ የሚገርም ነው። በቀላሉ ነው የሚቆረጠው። ድንቹንም አንድ ላይ ያደረገን እንበላለን። ለፕሮግራሜ አዲስ ሆናችሁ ሰብስክራይብ እንድታደርጉኝ እጠይቃለሁ። በተመሳሳይ ፕሮግራም እስከምንገናኝ ለዛሬው በዚህ ሰናበታችኋለሁ። መልካም ጊዜ፣ ደህና ቆዩ።